የኢትዮጵያ ኢትዮጵያውያን ኤርትራውያን በበጎ ስራ ተሰሩናችሁ ምናችሁ ሰላምታችን በያላችሁበት ይድረሳችሁ እንላለን። የዛሬን የቤት ውስጥ ምገባ የአስማረች ድንበሩን ነፍሲ ማርሽ መገበውልናል። እግዚአብሔር ይስጠልን ነፍሲ ማረልን። አሜን። ያስማረች ድንበሩን ነፍሲ ማርልን። ሌሎቻችሁም እኛም ማገዝ እኛም መደገፍ ለምትፈልጉ 0911112752 0949465946 የእጆቻችን ስልኮች ናቸው። በእነዚህ በመደወል ዋትሳፕ፣ ቫይበር፣ ቴሌግራም ላይ በመጻፍ እኛ ማግኘት ትችላላችሁ። ጎጃም በረንዳ ወለጋ ሆቴል አድራሻችን ነው። እግዚአብሔር ይስጥልን። የወይዘሮ አስማረች ድንበሩ ነፍስ ይማርልን። ነፍስ ይማር። አምጣስ